ኢሳያስን ለመቀሌ ያስገቷል ንጌታቸው ረዳና ሌሎቹ አጥባለ ስልጣናት ኢሳያስን ጉዳይ ልብ በሉልን እያሉ ነው ሰውየው በብርቱ ተፈርቷል ከሁሉም በፊት ጦራቸውን ይዘው ከትግራይ ምድር ጥርግ ይበሉ እየተባለ ነው ነገርየው አንጋጋሪ ሆኗል አሜሪካኖቹ ኤርትራ ላይ ማቀብ ለመጣል ዳርዳር እያሉ ነው የኛው ከዚህ ቀደም ከነበሩት ሌሎች የተጣሉ ማቀቦች እንደተጨማሪ ማቀብ ማለት ነው እዚህ ጉዳይ ፕሬዝዳንት ኢሳያስ የሚበርዳቸው የሚሞቃቸው አይደሉም ሰውየው የበሰበሰ ዝናብ አይፈራም ካሉ አመታት ተቆጥሯል ዋት ኤርትራ ጦር ባዷና ባክሱም አለ በማለት በተደጋጋሚ ሲናገር ቆይቷል በተደረሰው ስምምነት መሰረት ዋት ክፍተኛው ታድራው ያምራር በመቀሌ በርዘክቶ የመከረሙን ታውቋል ወሳኙ ምክር ደግሞ ትጥቃችንን እንዴት እንፍታ የሚለው ጭብጥ ነው ትጥቅ መፍታት የሚለው ጉዳይ በጥያቄነት የሚነሳ አይደለም ይሄ ደቡብ አፍሪካ ላይ ያከተመ ጨዋታ ነው አሁን ያለው የዋቶ ታድራዊ ኃይሎች ምክክር ወይንም ስብሰባ ትጥቅ አፍታቱ በሁለት ተከፍሎ የተቀመጠ ነው አንደኛው ቀላል መሳሪያ ወይንም የነፍስ ወከፍ መሳሪያ ሲሆን ሁለተኛው ደግሞ ከባድ መሳሪያ ነው ቀላል መሳሪያው የሚፈታው ያለምንም ቅድመ ሁኔታ ነው ከባድ መሳሪያው ደግሞ በስምምነቱ እንደተቀመጠው ከመከላከያው ጭ ያሉ ኃይሎች ከትግራይ መውጣት ሲጀምሩ በዚያው በተመሳሳይ ሰዓት የሚፈታ ትጥቅ ነው በስምምነቱ ላይ መከላከያሉና የውጭ ኃይሎች በሚል ነው ተዘርዝሮ የተቀመጠው በርግጥ የውጭ ኃይል ማን ነው ወይንም ምንድነው የሚለው ነጥብ በዚህ ስምምነት ላይ ፈጽሟል ተጠቅሰም ሆኖም የውጭ ኃይል ይባል መከላከያሉን ኃይል ብቻ በስምምነቱ መሰረት የኃይል ከትግራይ ከመውጣቱ ጋር የቀላል መሳሪያ ፍታቱ ሂደት ፍጹም የሚገናኝ አይደለም የውጭ ወይንም መከላከያሉን ኃይል የተባለው ከትግራይ የሚወጣው ህዋት ቀላል መሳሪያውን ካስረከበ በኋላ ነው የማለት ባጭሩ ጦሩን ካሰናበተ በኋላ ነው ማለት ነው ፈታኙን ፈተና ያለው እዚህ ጋር ነው ኢሳያስን ጦር አድዋና አክሱም ላይ አስቀምጠን መቀሌ ላይ የነፍስ ወከፍ መሳሪያ መሰብሰብ እንዴት ነው የሚሉም አይጠፉም ኢሳያስ አይታመንም መቀሌ ዘውልል ይችላል የሚሉም አሉ ይህም በመሆኑ የዋትን ስጋት ታሳቢ በማድረግ አሜሪካኖቹ ገና ከወዲሁ ኤርትራን ማስፈራራቱን ተያይዘውታል የማስፈራራቱ ሚስጥር ሰውየው ህዋት ትጥቅ በፈታበት ሂደት ላይ ድንገት መቀሌ ዘውልል ይችላሉ የሚለውን የህዋት ስጋት በስጋትነት በመመልከት ይመስላል ኢሳያስ ግን ትግራይ ገባውም ከትግራይ ወጣውም አላሉም በአሜሪካን ፖለቲካ ደመመራራ የሆኑትን ፕሬዝዳንት ኢሳያስን በዚያው አጋጣሚ ለመቅጣት ያሰፈሰፉት የዋይት ሃውስ ሰዎች ኤርትራ በፍጥነት ከትግራይ ምድር ሰራዊቷን ጠራርጋ ማስወጣት አለባት ያካሉነ ግን ማቀብ ይከተላል በማለት እየዛቱ ነው ስቴት ዲፓርትመንት በሰጠው መግለጫ እንደውም ምንም እንኳን በስምምነቱ ላይ ኤርትራ የሚል ስም በፕሪቶሪያውም ሆነ በናይሮቢው ሰነድ ላይ ባይጠቀስም የውጭ ኃይል ለቅዮጣል በማለት ስላስቀመጠ በሌላ አነጋገር የኢትዮጵያ መንግስት የኤርትራ ጦር ወደ ኢትዮጵያ ግዛት ትግራይ ዘልቆ የገባ መሆኑን ያመላክታል በማለት ነው ትርጉሙን ያስቀመጡትም በርግጥ በዚህ ስምምነት ሰነድ ላይ አንድም ቦታ የኤርትራ ስም አልተጠቀሰም ንጌታቸው ረዳና ጻድቃን ገብረትንሳይ በድርድሩ ወቅት የኤርትራ ስም በግልጽ በስም ደረጃ እንዲጠቀስ ቢፈልጉም በኢትዮጵያ ተደራዳሪዎች በኩል ጽኑ አቋም በመያዙ በአጠቃላይ አንዳች አይነት ስም ሳይጠቀስ የውጭ ኃይል በሚል ነው በውስተ ተዋቂነት የተቀመጠው የኢትዮጵያ መንግስት የዋት ድራዳሪዎች ይህንን ሐሳብ እንዲቀበሉ ያስገደደው በወታደራዊ አቅሙና በውጊያ ሜዳው የበላይነትን በመያዙ ነበርም ይህንን ሁኔታ ጌታቸው ረዳ ከቢቢሲ ጋር ባደረገው ቆይታ ቁልጭ አድርጎ አስቀምጦታል በዚህ ሰነድ ውስጥ ኤርትራ ተብሎ መጠቀስ አለመጠቀሱ የራሱ የሆነ ፖለቲካዊ አንድምታ አለው ምዕራቡ ዓለም የነኑ የስምምነት ሰነድ በመንትራስ ኢትዮጵያ የኤርትራ ጦር በግዛቱ እንዳላመነች የሚሉ መረጃዎችን ለማሰራጨት ብሎም በኤርትራ ላይ የዲፕሎማሲና የፖለቲካ ጫናዎችን ለማሳደር ነበር ታስቦ የነበረው ነገርየው ቁማር ነው የኢትዮጵያ መንግስትም የነኑ የምዕራቡ ዓለምና የዋት በድርድር ውስጥ የተደበቀ ሴራ በሚገባ ተረድቶታል ናሜም በመሆኑ በዚህ ድርድር ውስጥም ሆነ ሰነዶች ላይ ኤርትራ የሚል ስም ፈጽሞ እንዲነሳ አልፈልግም የሚልን የጸና አቋም ያዘም ህዋትም ኤርትራ የሚለው ስም በዚህ የስምምነት ሰነድ ላይ ጎልቶ እንዲጠቀስ ያደረገው ጥረት ሳይሳካለት ቀረም ሳይሳካ የቀረው ደግሞ የኢትዮጵያ መንግስት ድርድሩን ያካሄድ የነበረው በመሬት ላይ ሽሬን አድዋን አክሱምንና የመሳሰሉትን በመቆጣጠር ከዚያም መቀሌ በር ላይ
አሰፍስፎ በነበረበት ወቅት ነው። በጊዜው የኢትዮጵያ መንግስት በሄደበት ወታደራዊ ፍጥነት መቀሌን ተቆጣጥሮ ቢሆን ኖሮ ድርድሩም ያከትማል፣ ወታደራዳሪዎችም በዚያው እንደወጡ ይቀሩ ነበርም። ይህ ደግሞ ጦርነቱ በጦርነት እንዳያልቅ የሚያደርገው በመሆኑ ተሸናፊው አካል ሁልጊዜም ባልሸነፍም ስሜት ውስጡ ያገረሸ ስለሚሄድ ብሎም ኳት በድርድር ስም በህይወት እንዲቀጥል የሚፈልጉትም የአሜሪካ ኃይሎች ይህንን ምራራቅ መቀበል ስለሚፈልጉ የኢትዮጵያ መንግስትም ጦርነቱን መቀሌን በመያዝ ሊያጠናቅቀው አልፈለገም። ሁኔታው የምድሩን ጦርነት ከድርድሩ ፖለቲካ ጋር እያጣጣሙና ሚዛን እየሰሩ የመሄድ ስልት ነው። በጊዜው ህዋት ለድርድር ሲቀመጥ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ እንደገለጹት አምባሳደር ሬድዋን ሁሴን እዚያው የድርድሩ ቦታው ነው በትዊተር ገጻቸው ላይ እንዳጋሩት በትግራይ ውስጥ የህዋት ህልውና የነበረው 30 በመቶ በሚሆነው የትግራይ ግዛት ብቻ ነበር። ቀሪው 70 በመቶ በኢትዮጵያ መንግስት እጅ ነበርም። ይህም በመሆኑ በድርድሩ ወቅት የህዋት የመወሰን አቅም እጅግ ውስን ሆኖ ነበር የታየውም። እናም ህዋት በጊዜው የነበረው አማራጭ የኢትዮጵያ መንግስት ያቀረበው ሰነድ ላይ ሙሉ በሙሉ ፈርሞ ሌላው ቢቀር ራሱን ማትረፍ ብቻ ነበርም። በእርግጥም በዚህ አሽቀጭን ቀዳዳ ህዋት ራሱን አትርፏል። ይሁንና አሁን ደግሞ ሌላ ፈተና ብቅ ብሏል። ይኸውም በትግራይ ዲያስፖራ በኩል የህዋት ዲያስፖራ ባፍንጫችን ውጣ የሚል መሆኑ ነው። ይህንን እያሉ ያሉት የህዋት መስመር መስራችን ነው፣ ህዋት ብሔራችንም ሃይማኖታችንም ነው ሲሉ የነበሩት የትግራይ ተወላጆች ናቸው። ጦርነቱ በዚህ መልኩ እጅ በመስጠትና ትጥቅ በመፍታት የሚጠናቀቅ ከሆነ ቀድሞውንስ ለምን መዋጋቱ አስፈለገ የሚለው ጥያቄ በአሁኑ ሰዓት በትግራይ ዲያስፖራ በጥብቅ እየተነሳ ይገኛል። ነገሩ ሲያልቅ አያምር እየሆነ ነው። ህዋት ስም ትግራይ ትስር እያሉ የድል መፈክር ሲያሰሙ የነበሩት የህዋት ዲያስፖራዎች ህዋት አስበላን ማለት ጀምረዋል። ከጨቋኟ ኢትዮጵያ መዳፍ ተላቃ ሀገር ትሆናለች የተባለችው ትግራይ ጦርነቱ እያበቃ ሲሄድ በሁለት እግሯ መቆም አቅቷት የነጭ የምጽዋት ስንዴ ማራገፊያ መሆኗ የትግራይ ዲያስፖራ በመጠኑም ቢሆን ምናስበን ተነሳን ደግሞስ የት ደረስን ብሎ እንዲጠይቅ እያደረገው ይገኛል። እነ ጻድቃን የትግራይ መንግስት በማለት ትግራይን እንደ አንድ ሉዓላዊ አገር ቆጥረው ለውጭ መንግስታት መልእክታችን ይድረሳችሁ እንዳላሉ ከዚህ በኋላ በድርድሩ ወቅት ግን የኢትዮጵያ ሉዓላዊ ሀገርን ተቀብለናል፣ የኢትዮጵያን የግዛት አንድነት ከሚሸረሽሩ ድርጊቶች ሁሉ እንቆጠባለን፣ ከዚህ በኋላ በትግራይ ስም አንዳች ደብዳቤ ለውጭ ኃይል ብንጽፍ በአንገታችን ገመድ ይግባ በማለት ነበር ፊርማቸውን አኑረው በስምምነት ሰነዱ ላይ አስቀምጠው የተመለሱትም። የሁሉ እጅ መስጠት ከህዋት በኩል አልተጠበቀም ነበርም። ብዙዎች አሁን ከድንጋጤ ከወጡ በኋላ ከትርምስምሱ በመውጣት ከዚህ በኋላ ህዋት የማያዋጣ የፖለቲካ መስመራችን አይደለም እያሉ ነው። ይህ እንግዲህ ህዋት የፖለቲካ የጀርባ አጥንት ነው ከሚለው የትግራይ ዲያስፖራ የደረሰበት ተቃውሞ ነው ማለት ነው። አደገኛው ተቃውሞ ተብሎ ሊወሰድ የሚችል ነው። ሌላኛው ቁጥር ሁለት ተቃውሞ በትግራይ የአገር ውስጥ ነዋሪዎች ይኖራል ተብሎ የሚታሰበው ተቃውሞ ነው። የረጅም ጊዜ የህዋት ተቃዋሚ የነበረው ፖለቲከኛ አብርሃ ደስታ ህዋት ላይ የተነሱት ነገር እንዲያለዝቡና እንደውም ከምንጊዜውም በላይ ከህዋት ጋር ያላችሁን አንድነት አጠናክሩ በማለት እየወተወተ ነው። ነገር ግን ብዙዎች የሰሙት አይመስልም። አንዳንዶቹም ግራ መጋባት ውስጥ በመግባት ደንዝዘዋል። ህዋት ምን ሆነ? ምንስ አስነኩት? በማለትም ላይ ናቸው። እውነታው ህዋት ምን ነክቶት ወይንም ምን ሆኖ ሳይሆን በጦርነቱ በመድቀቁና በመሸነፉ የተፈጠረ ክስረት ነው። እናም አሁን አብርሃ ደስታ ህዋትን ለመቃወም አሁን ጊዜው አይደለም በማለት እንዲህ ሲል ያኮረፈውን የዲያስፖራ ልብ ለማለዘብ ሲሞክር ታይተዋል። አብርሃ ደስታ በዚሁ በፌስቡክ ገጹ አጥር ያለ መልእክቱ ላይ እንዲህ ነበር ያለው፣ ጎበዝም አሁን ህዋትን አትቃወሙም፣ መቼ መቃወም እንዳለባችሁ ወቁም። ህዋትን መቃወም ከጦርነቱ በፊት እንጂ ጦርነቱ ከተጀመረ በኋላ ምንም ትርጉም የለውም። ከጦርነቱ በፊት አደጋውን በመቃወምና ከጦርነቱ በኋላ አደጋውን ለመቀነስ ብሎም የብዙዎችን ህይወት ለማዳን ሰርተናል። ከጦርነቱ በፊት ህዝባችንን ለመታደግ ህዋት ማድረግ የነበረበት አንድ ወሳኝ ነገር ነበርም፣ እሱን አላደረጉትም። ከጦርነቱ በኋላ ግን አሁን አቅማቸው ውስን ነው። ስለዚህ አሁን የህዋት አመራሮች እርዳታ እንጂ ተቃውሞ አያስፈልጋቸውም። ያጋጠመን ፈተና እንደ ትግራይ ከባድ ነው። ይህንም ፈተና ደግሞ ህዋት ብቻውን ሊወጣው አይችልም። እነዚህ ሰዎች ከሰሙ ከእያንዳንዱ አስተዋይ የትግራይ ተወላጅ ምክርና እርዳታ ያስፈልጋቸዋል። መለስ ስንበል አሁን ባለው ሁኔታ ህዋትን መቃወም ህዝባችንን ይጎዳል። ህዋትን በመርዳት እንጂ በመቃወም አንድም ህዝብ አናድንም። እውነቴን የምላችሁ አሁን ህዋት ላይ መነሳት ማለት ሌሎች አጥቂዎችን ለአጥቂነት መጋበዝ ማለት ነው። እርስ በርሳችን እንዳንባላ እንጠንቀቅ። ለዚህም ነው ከጦርነቱ በኋላ ህዋት ላይ የነበረኝን የከረረ የተቃውሞ አቋም ያለዘብኩት ሲል ነው አብርሃ ደስታ የተናገረው። ነገሩ የጨነቀለት ሆኗል። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።